ጤና ይስጥልኝ ውድ የጂኤምኤም ተመልካቾቻችን፣ ዛሬ የሳምንቱን የዜና ማህደር ይዘንላችሁ ቀርበናል። ተከታተሉ። ዊክሊ ኢትዮጵያ ለሶስት ቀናት ያከናወነው መርሃ ግብር ተጠናቀቀ የሚል ዜና ይሰራ ነው። በዚሁ ያለፈ ሳምንት መጀመሪያ ቀናት ነው። እንቅስቃሴውን ከጀመረ 10 አመታት ያህል ያስቆጠረው ዊክሊ ኢትዮጵያ ባለፉት ጥቂት አመታት ውስጥ በርካታ መንፈሳዊና ማህበራዊ ተግባር ማከናወኑን በወቅቱ ገልጸናል። የዊክሊ ኢትዮጵያ ምክትል ዳይሬክተር ጌታቸው ዮሐንስ ለጂኤምኤም ቴሌቪዥን እንደተናገሩት የተቋሙ መንፈሳዊ ተልዕኮ ከኢትዮጵያ አልፎ በአፍሪካ ቀንድ በጎ ተጽዕኖ መፍጠር መሆኑን እንደገለጹም ዘግበንላቸዋል። ጌታቸው ዮሐንስ እባላለሁ። የዊክሊ ኢትዮጵያ ምክትል ዳይሬክተር እና የመጽሐፍ ቅዱስ ትርጉም ኮርዲኔተር ነኝ። ዊክሊ ኢትዮጵያ በእነዚህ 3 ቀናት 10ኛ አመቱን እያከበረ ነው የሚገኘው። ዊክሊ ኢትዮጵያ ከተመሰረተ 10 አመት ሆነው ማለት ነው። እንግዲህ 10ኛ አመቱን በማስመልከት የተለያዩ ፓናል ዲስከሽኖችና ፕሮግራሞች ሲደረጉ ነበር። በእነዚህ 3 ቀናት የመጀመሪያው ፕሮግራም የነበረው ስለ ሰላም ጉዳይ የአብያተ ክርስቲያናት በተለይ ኢቫንጀሊካል አብያተ ክርስቲያናት ድርሻ ምንድነው በሚል የአንድ ቀን ውይይት ነበር። የተለያዩ ሰዎች እዛ ላይ ፔፐር አቅርበዋል። በሁለተኛ ቀን ደግሞ ዊክሊ ኢትዮጵያ ከጀመረ በነበረው የ10 አመት ጉዞ የጨረሳቸውን 4 የአዲስ ኪዳን መጽሐፍ ቅዱሶችን አስመርቋል። ቤተክርስቲያን በአገር ውስጥ የምትልካቸው ሚስዮናውያን እድገት እያሳዩ ነው ተባለ የሚል ዜና ቀረበው ባሳለፈው ሳምንት ውስጥ ነው። ይህ ከጊምቢ ጆርጎ ሲኖዶስ ወደ ተለያዩ አካባቢዎች ለሚላኩ ሚስዮናውያን ሽኝት በተደረገበት ወቅት የተገለጸ መሆኑንም ዘግበንላችኋል። ዜናውም እንደ ኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የማህበራዊ ገጽ መረጃ የሚስዮን ላኪ ማህበር ምእመናን ፎረም ወደ አገልግሎት ከገባ በኋላ ይሁ የሚስዮናውያን ተልእኮ አድጓል መባሉን ነበር የሚያመለክተው። የጀርመን ልዑክ በመካነ ኢየሱስ ቤተክርስቲያን የአገልግሎት ክፍል ጉብኝት አደረገ ብለን የዘገብንላችሁ ባሳለፈው ሳምንት ውስጥ ነው። የጀርመን ፕሮቴስታንት ቸርች ልዑክ አባላት ጉብኝት ያደረጉት በኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን የአገልግሎት ክፍሎችን ነው። ልዑኩን የመሩት የዓለም አቀፍ አገልግሎት ዳይሬክተር ቢሾፕ ፔትራ ሁበር መሆናቸውም ተጠቅሷል በዘገባው። የደቡብ አዳማ መሰረተ ክርስቶስና ግሬት ኮሚሽን የጋራ ስምምነት እንዳደረጉ የዘገብነው ባሳለፍነው ሳምንት ውስጥ ነው። ስምምነቱ በወንጌል ስርጭት አገልግሎት ላይ ለመተባበር ሲሆን ከዚሁ ጋርም ቤተክርስቲያንን በአብሮነት ማጠናከርም የስምምነቱ አካል መሆኑን ዘግበንላችሁ ነበር። የኢትዮጵያ ቃለ ሕይወት ሀገር አቀፍ የወጣቶች ጉባኤ ተዘጋጀ በሚል ዜና የተሰራው ባሳለፍነው ሳምንት መገባደጃ ነው። ዝግጅቱ የኢትዮጵያ ቃለ ሕይወት ቤተክርስቲያን የወጣቶች ጉባኤን የተመለከተ ሲሆን ጉባኤውም በወላይታ ሶዶ ከተማ እንደሚደረግ እንዲሁም ወደዚሁ ጉባኤ ጉዞ የሚያደርጉ እንግዶችን የሐዋሳ ሐይቅ ዳር ቃለ ሕይወት ቤተክርስቲያን ተቀብላ ያስተናገደች እና እንግዶቹ ወደ ተዘጋጀው ጉባኤ በሚያደርጉት ጉዞ ላይም እንደጸለየች መዘገባችን ይታወሳል። የኢትዮጵያ መካነ ኢየሱስ ተጠቃሽ የልማት ተግባር አከናወነች የሚለው ዜና የተላለፈው ባሳለፍነው ሳምንት ነው። የኢትዮጵያ መካነ ኢየሱስ ቤተክርስቲያን ልማትና ማህበራዊ አገልግሎት ኮሚሽን በአላባ ዞን ተጠቃሽ የልማት ተግባር እንዳከናወነ ከተቋሙ ማህበራዊ ድረገጽ የተገኘው መረጃ አመለከተ በሚል ነበር ዜናውን ያቀረብንላችሁ። ዜናውም በዞኑ ላይሌንዳ ቀበሌ የተከናወነው የልማት ተግባር የማህበረሰብ የውሃ ጣቢያዎች ግንባታ ሲሆን ለዚህም ፕሮጀክት $430,000 በላይ በመመደብ ከ6800 በላይ የህብረተሰብ ክፍሎችን ተጠቃሚ ማድረግ ተችሏል የሚል መሆኑ ይታወሳል። የቪዥነሪ አብያተ ክርስቲያናት ህብረት 13ኛው ጉባኤውን አካሄደ የሚለው ዜና የቀረብላችሁ ባሳለፍነው ሳምንት ማገባደጃ ላይ ነው። የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት 13ኛ ጠቅላላ ጉባኤን ያካሄደው
ጥር 30 2016 ዓመተ ምህረት መሆኑን እንዲሁም በስፍራው ከተገኙት እንግዶች መሃል የወንጌል አማኞች ካውንስል አመራር አባላት ተጠቃሽ ሲሆኑ ከካውንስሉ ጠቅላይ ጻፊ ጀምሮ የአመራር አባላቱ ንግግር ማድረጋቸውንም ዘግበንላችኋል። ተመልካቾቻችን የዛሬ የዜና ማህደር ዝግጅታችን በዚህ ያበቃል። የዜና ማህደር ዝግጅቱን ያቀረብኩላችሁ እኔ አለምሸት ሙገስ ነኝ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር እንተዋችኋለን። ሰላም ለእናንተ ይሁን።